በነፃ ወደ አንኩ እንዱ በነፃ እንዱ በነፃ እንዱ በነፃ እንዱ በዘጋ ነው ወደ አንኩ እንዱ በዘጋ እንዱ በዘጋ ባችሁን ሳይከፍላችሁ በጸጋው የማይገባችሁን ሰጣችሁ። የተቀበላችሁት ህይወት በነፃ ነው። ርካሽ ስለሆነ ሳይሆን መክፈል ስለማትችል። መድኃኒት በብር ካምሳ የገዛኸው ዋጋው ስለሆነ አይደለም። መድኃኒቱን ስፖንሰር ያደረጉ ዋጋውን የከፈሉ ሰዎች ስላሉ ነው። ማንንም ደሃ እንዲጠቀምበት የተከፈለበት ነው። የተቀበላችሁት ህይወት የተከፈለበት ነው። ጌታ ኢየሱስ ለኔ የሞተልኝ ካዳ ትርግማን ነፃ ያወጣኝ ራሱን ስለኔ በርግጥ ዘውቶታል። ነፍሴ ሊያድና ሲልብኝ ነገር ዝብርቅርቅ ሲልብኝ ቃን ሲጨልምብኝ የሚያቀኝ ሰው ቅርብ ጊዜ መጥቶ እዚህ አግኝቶ ሰላም ብሎ ጠየቀኝ። እንዴት ነው እንደዚህ የሆነልህ? ብዙ ሰዎች አሁን የሆንኩት እንዴት እንደሆነ ቢጠይቁኝ እኔ ራሴ ጥሩቅ ምን አስኬደ 2018 ዓመት ዮናታንን አይተ እንዴት ነው ይህ ልጅ እንደዚህ ሆኖ ብለ ካልክ መልሱ ይሄ ነው። የሚሞት ይላል። ስለ ኃጢአተኛው ለኔ ለኃጢአተኛው የሚሞት ከተገኘ እንደዚህ ብዬ ዘምራለሁ። እንዱ በነፃ ወዳንኩ እንዱ በነፃ እንዱ በነፃ እንዱ በነፃ እንዱ በጸጋ ወዳንኩ እንዱ በጸጋ እንዱ በጸጋ እሱ በተዘጋጀው መስቀል ላይ ሌላ ሲንጠለጠል ያየ በርባን የበደል ፋይል ያለበት በርባን ነው። ይሄ መዝሙር የሚገባው